ሰላም የተወደዳችሁ ተመልካቾች እንደምን አላችሁ? ዛሬ አረፍተ ነገር አመሰራረት እንመለከታለን። ሜኪንግ ሴንቴንስስ ማለት እንዴት ነው አረፍተ ነገር የምንሰራው? ቃላቶችን አንድ ላይ ደርድረን ትርጉም ያለው አረፍተ ነገር ለመስራት ምን ማወቅ አለብን የሚለው ነው የምነግራችሁ። ቀላርጌ ከዛ ደግሞ መልመጃ እንድሰሩ አረፍተ ነገር እንድሰሩ በቃላቶች እሰጣችኋለሁ ማለት ነው። ስለዚህ በጣም አስፈላጊ ነው አረፍተ ነገር ቃላት እንዴት ነው የሚደረደሩት የሚለው ማወቅ ማለት ነው። ስለዚህ በመጀመሪያ ሴንቴንስ ምንድነው የሚለው አይተን እንጀምራለን። Sentence is a group of words that give complete sense. Sentence is a group of words that give complete sense or meaning. Sentence የቃላት ጥርቅም ሆኖ ቃላት ተሰብስበው ግን ምንድነው የሚሰጡን ሙሉ ትርጉም ደግሞ አግባብ ያለው ሐሳብ የሚያስተላልፉ መሆን አለባቸው ማለት ነው። ይሄ ማለት ቃላቶች አንድ ላይ ይደረደራሉ ወይም ይሰበሰባሉ ከዛ በኋላ አግባብ ባለው መልኩ ተቀምጠው ሙሉ ትርጉም ወይም ደግሞ መልእክት የሚያስተላልፍ መሆን አለበት ማለት ነው። ሙሉ የሚያስብለው ምንድነው የሚለውንም እንመለከታለን። ዛሬ ግን የምንመለከተው today we study declarative sentence or interrogative። እነኚህ ሁለቱ ነው ዛሬ የምናጠናው። መረጃ ሰጪ ወይም መረጃ ጠያቂ አረፍተ ነገሮችን ወይም ደግሞ የጥያቄ ወይም ደግሞ ዲክላሬቲቭ ወይም መረጃ የሚሰጡ አረፍተ ነገሮች ምንድነው አደራደራቸው እንዴት ነው ልዩነታቸውስ ምንድነው የሚለው ነው። ሁለቱም ብቻ ነው የመረጥኩት ምክንያቱም ሁለቱ በጣም መሰረታዊና ከሌሎቹ ጋር ተመሳሳይነትም ስላላቸው ማለት ነው። ኦኬ ልዩነት ያላቸው ሁለቱ ናቸው ለዛ ነው። ኦኬ በመቀጠል ዲክላሬቲቭ ወይም ኢንፎርማቲቭ ምንድነው የሚለውን እንመለከታለን። ዲክላሬቲቭ or informative sentences give information to the reader or listener. መረጃ ሰጪ አረፍተ ነገሮች ዲክላሬቲቭ ወይም ኢንፎርማቲቭ ማለት ነው ለአንባቢው መረጃ የሚሰጡ ናቸው። እነኛ አረፍተ ነገሮች ስራቸው መረጃ መስጠት ነው ለአንባቢው ወይም ደግሞ ለአድማጩ ማለት ነው። ኦኬ መረጃ ማስተላለፍ ነው ሐሳብ ወይም ደግሞ መልእክት ማስተላለፍ ነው ማለት ነው። የእንደዚህ አይነት አረፍተ ነገሮች አመሰራረታቸው sentence እንደዚህ declarative ወይ informative sentence has subject verb object ወይም ደግሞ phrase ይኖራቸዋል። ኦኬ የእንደዚህ አይነት አረፍተ ነገሮች ባለቤት ግስና ተሳቢ ወይም ደግሞ ሐረግ ይኖራቸዋል። ምን አይነት ነው ሐረጉ የሚለውን በምሳሌ አሳያችኋለሁ አንድ አረፍተ ነገር ማለት ነው። ኦኬ ስለዚህ እንደዚህ ሴንቴንሶች ወይም ዲክላሬቲቭ ወይ ኢንፎርማቲቭ ሳብጀክት አላቸው ቨርብ አላቸው ኦብጀክትም ሊኖራቸው ይችላል ወይም ደግሞ ኦብጀክት ከሌላቸው በሱ ቦታ ፍሬዝ ወይም ደግሞ ሐረግ ይገባል ማለት ነው። ምን ማለት ነው የሚለውን ደግሞ እንመለከታለን። ባለቤት መሆን የሚችሉት ስሞች ወይም ተውላጠ ስሞች ናቸው። ኦኬ ባለቤት ወይም ሳብጀክት ቦታ ላይ የሚገቡት ቃላቶች የግድ ናውን ወይም ፕሮናውን መሆን አለባቸው። ቢያንስ አንድ ናውን ወይም ደግሞ አንድ ፕሮናውን ባለቤት በተባለው ውስጥ መገኘት አለበት ወይም ሳብጀክት ውስጥ መገኘት አለበት ማለት ነው። አንድ ናውን ወይም አንድ ፕሮናውን አንድ ስም ወይም ተውላጠ ስም ያለበለዚያ ናውን መሆን አይችልም። ስለዚህ ናውን ውስጥ በጣም አስፈላጊው ምንድናቸው ናውን መሆን የሚችሉት ማለት ነው። ናውንና ሳብጀክት መሆን የሚችሉት ናውንና ፕሮናውን ናቸው ማለት ነው። ናውንና ፕሮናውን ስሞችና ተውላጠ ስሞች የግድ አስፈላጊ ናቸው። እንደዚሁ ደግሞ ኦብጀክት ውስጥም እነዚህ አስፈላጊ ናቸው። ኦብጀክት ያረፍተ ነገር ኦብጀክት ወይም ደግሞ ተሳቢ ጋር ናውን ወይም ፕሮናውን መግባት አለበት። ኦብጀክት can be noun or pronoun
ተሳቢ የሚሆኑት ምንና ምንድን ስሞችና ተውላጠ ስሞች ናቸው ስለዚህ ልክ እንደ ባለቤት ውስጥ እንደሚያስፈልጉት እዚህ ጋር noun እና pronoun ያለው ስሞችና ተውላጠ ስሞች ናቸው subject የሚሆኑት ብለናል እንደገና object ሆነው የሚገቡት ተሳቢ ያረፍተ ነገሩ ተሳቢ ሆነው የሚገቡትም ስሞችና ተውላጠ ስሞች ናቸው በምሳሌ እንመለከታለን ቀጥሎ ግን ቨርቦች ምንድናቸው የሚለው እንመለከታለን በቨርብ ቦታ ደግሞ ገስ ያለው subject verb እና object የሚሉ ሐሳቦችን ዛሬ ያየን ስለሆነ verb ወይም ግስ የሚሆኑት ደግሞ ግሶች እንደምታውቁት verbs are action words or linking verbs አንዳንድ ግሶች የድርጊት ቃላቶች ናቸው አንዳንዶቹ ደግሞ አገናኝ ሆነው ይገባሉ ኦኬ አንዳንድ ግሶች ግን ድርጊት አይደለም የሚያሳዩት linking verbs የሚባሉ ደግሞ አሉ verboች ሆነው ሊንክ የሚያደርጉ ወይም አገናኝ ግሶች የሚባሉ አሉ እነሱን እዚህ ጋር አክሽን verboች እንደ jump sleep run fight እነኛ አሁን ድርጊት ናቸው jump መዝለል ነው sleep መተኛት ነው run መሮጥ ነው fight መደባደብ ነው ስለዚህ እነኚህ ሁሉ ድርጊቶች ናቸው እነኚህ አክሽን verbs ናቸው የድርጊት ግሶች ናቸው በሁለተኛው ረድፍ ላይ ግን linking verbs ናቸው linking ወይ ደግሞ አገናኝ ግሶች ያልኳቸው እነኚህ ድርጊት አይደለም የሚገልጹት is was are am were ምናምን እነኚህ ድርጊት አይደለም የሚገልጹ እንደ jump አሁን አይደሉም ግን ሁለቱም ግስ ናቸው jumpም ግስ ነው isም ግስ ነው is ግን አገናኝ verb ወይም ግስ ነው ማለት ነው ኦኬ እነኚህም እንደ verb የሚገቡ ቃላቶች ናቸው አረፍተ ነገር በverb ቦታ ከሳብጀክት ቀጥሎ ማለት ነው ሳብጀክት verb ኦብጀክት ስለሆነ እነኚህም በverb ቦታ እንደዚህ ቃላቶች ናቸው የሚገቡት ግሶች ማለት ነው ወይ ዋና ግሶች አክሽን verbs ወይም ደግሞ linking verbs ይገባሉ ማለት ነው እዚህ ጋር እስካሁን ያወራነው በምሳሌ እንመለከታለን አንድ ኤግዛምፕል ቀስ ብያብራራለሁ እዚህ ጋር he lives in China የሚል አለ he lives in China እሱ የሚኖረው ቻይና ውስጥ ነው ኦኬ እዚህ ጋር አሁን ይሄ አረፍተ ነገር ነው he lives in China እዚህ ጋር እሱ የሚኖረው ቻይና ውስጥ ነው ስለዚህ እዚህ ጋር አሁን ይሄ ሙሉ አረፍተ ነገር ነው he lives in China በቃ ሙሉ ትርጉም ያለው የቃላት ስብስብ ነው ይሄ አንድ ሴንቴንስ ነው ማለት ነው አንድ አረፍተ ነገር ነው እዚህ ጋር he ብለን ስንመለከት he ምንድነው ካላችሁ he subject ናት የአረፍተ ነገሩ subject s ያልኩት s subject ናት ጋይስ እዚህ ጋር s ያልኩት subject ለማለት ነው ወይም ባለቤት ብየዋለሁ በአማርኛ lives ደግሞ ለብቻው v ብየዋለሁ verb ነው ወይም ደግሞ ግስ ነው in China ደግሞ የሚላል he lives in China ስለሚል in China ደግሞ ምንድነው prepositional phrase ናት ስለዚህ እዚህ ጋር ይሄ አረፍተ ነገር subject አለው verb አለው object ግን የለው ስለዚህ በኦብጀክት ቦታ አረፍተ ነገሩን የጨረሰው ምንድነው verb complete ያደረገው ወይም ደግሞ አረፍተ ነገር ውስጥ አረፍተ ነገሩ እንዲያልቅ ያደረገው in China የሚለው phrase ነው prepositional phrase ወይም ደግሞ መስተዋደዳዊ ሐረግ ማለት ነው in China የምትለዋ ሐረግ ናት ምን አይነት ሐረግ ናት ካላችሁ ደግሞ የመስተዋደድ ሐረግ ነው ወይም ደግሞ መስተዋደዳዊ ሐረግ ነው ስለዚህ he lives in China ካለን he subject ነው lives ግሱ ነው in China ግን phrase ነው አንድ ላይ prepositional phrase ስለዚህ ያረፍተ ነገር ኦብጀክት የለውም ማለት ነው ኦብጀክት የለውም ነገር ግን በፍሬዝ ነው ማለት ነው ያለቀው ሙሉ ሐሳብ እንዲኖረው የተደረገው he lives ብቻ ብለን ብንተው ትንሽ ሐሳቡ የተንጠለጠለ ነው in China ግን ሲሆን ፍሬዙ ሲጨመርበት ሙሉ ሐሳብ ይኖረዋል ማለት ነው ስለዚህ ከዚህ አረፍተ ነገር ምንድነው ተማሩት subject እና verb አለው he እና lives ኦብጀክት ግን የለውም ስለዚህ በኦብጀክት ቦታ
phrase ወይም ደግሞ ሐረግ ገባ ምን አይነት ሐረግ prepositional phrase ወይም ደግሞ መስተዋድዳዊ ሐረግ ገብቶ አረፍተ ነገሩን ሙሉ አደረገው ማለት ነው ወደ ሌላኛው ምሳሌ እናልፋለን The black cat ate the big rat ይላል The black cat ate the big rat ይሄ ማለት ጥቁሯ ድመት ነጯን ያልኩት ይቅርታ እዚህ the black ማለት ጥቁሯ ድመት ትልቁን አይጥ በላቸው ይላል ኦኬ the black cat ያው ጥቁር ማለት ነው the black cat ate the big rat ኦኬ ስለዚህ ጥቁሯ ድመት ትልቁን አይጥ በላቸው ስንል subject አለው verb አለው ይሄ objectም አለው subjecቱ ምንድነው the black cat okay verb ምንድነው ate objectu ምንድነው the big cat ወይም ደግሞ ስለዚህ ባለቤቱ the black cat ጥቁሯ ድመት የምትለው እዚህ የአረፍተ ነገሩ subject ነች ወይም ደግሞ ባለቤት ማለት ነው ate ደግሞ ግስ ነው the big rat ደግሞ ምንድነው object ማለት ነው እዚህ ጋር ይሄ አረፍተ ነገር ሁሉም ሶስቱም አለው subjectም አለው verbም አለው objectም አለው ስለዚህ እንደዚህ ነው እንደረድረው የእንግሊዝኛ አረፍተ ነገር በsubject እንጀምራለን subject ውስጥ ደግሞ subject መሆን የሚችሉት ምንና ምንድናቸው ብለናል ስሞችና ተውላጠ ስሞች ናቸው ብለናል ኦኬ በsubject እዚህ ጋር ለምሳሌ cat አለ subject ውስጥ ዋናው አረፍተ subject ምንድነው cat የምትለው ናት the black የምትለው cat ጥቁሯ ለማለት ጥቁሯ ድመት ለማለት ነው እንጂ ዋናው ባለቤት እዚህ ጋር cat ናት ኦኬ verb ግልጽ ate ናት ate ብቻ ናት በላቸው ነው ኦብጀክቱ the big rat ነው ሙሉ ኦብጀክቱ እንደዛ ነው ግን ዋናው ኦብጀክት ራት ናት እዚህም ጋር ቢግ የምትለው ራቷን ለመግለጽ ነው ትልቅ እንደሆነች አይጧ ትልቅ እንደሆነች ለመግለጽ ነው እንጂ ቢግ የገባው ዋናው እዚህ ጋር ራት ነው ራትም ምንድናት ማለት ነው ስም ነው ወይም ናውን ነው ካትም እንደዛው ሳብጀክት ውስጥ ያለችው ናውን ናት ኦብጀክት ውስጥ ያለችው ራትም ናውን ናት ማለት ነው verb ደግሞ ate ናት እኔ the black እና the big የሚለው ደግሞ ገላጭ ናቸው ካቷን ምን አይነት ካት እንደሆነች ለመግለጽ ጥቁር እንደሆነች ራት ጋር የገባውም the big የሚለው ትልቋ አይጥ ለማለት ነው ማለት ነው ገላጭ ናቸው እንጂ እዚህ ጋር እነሱ ዋና ባለቤትም ዋና ተሳቢም አይደሉም ማለት ነው ኦኬ ስለዚህ ዋና subject cat ናት ምን አይነት cat ለማለት ነው the black የሚለው የገባው ገላጭ ነው እዚህ the rat የሚለውም ጋር the big rat ያለው ትልቁ የሚለው ገላጭ ነው እንጂ ዋና አይደለም ነገር ግን still complete subject ውስጥ ይገባል ወይም ደግሞ complete object ሲባል ደግሞ the black cat እና the big rat ሙሉ ይሆናል ማለት ነው verb ደግሞ ate ነው ስለዚህ ያስተማርኩት ትምህርት አለ እሱንም መማር ትችላላችሁ ኦኬ ብቻውን ያስተማርኩት አለ ሌላኛው interrogative sentence ነው interrogative sentences ask for information ነው እንደማያየነው ኢንፎርማቲቭ ወይም ዲክላሬቲቭ ሐሳብ ወይም ደግሞ መረጃ ይሰጣል ብለናል ይሄ ግን መጠይቃዊ አረፍተ ነገር ነው interrogative sentences ask for information ስለዚህ መጠይቃዊ አረፍተ ነገር መረጃ የሚጠይቁ ናቸው እንደዚህ ደግሞ መረጃ ከኛ የሚጠይቁ አረፍተ ነገሮች ናቸው ማለት ነው ለምሳሌ what is your name የሚለው አሁን ስምህ ወይም ስምሽ ማን ነው የሚለው መረጃ ጠያቂ አረፍተ ነገር ነው ኦኬ subjectu your name ነው verb is ነው እዚህ ጋር ኦኬ ሁለቱን ያለው ከዛ what የምትለው የwh question ናት ማለት wh word ናት ስለዚህ እዚህ ጋር መጠይቃዊ አረፍተ ነገሮችም subject እና verb objectም ሊኖራቸው ይችላል ማለት ነው ስለዚህ እዚህ ጋር subjectu your name ነው what is your name የሚለው
your name is ብለን ነው ለምሳሌ የምናየው ስለዚህ subject your name ነው verb ደግሞ is ነው ማለት ነው ሌላኛው where are you going ወዴት እየሄድክ ነው ስንል subject ወይም ባለቤቱ you ነው verb ደግሞ are going ነው are እና going ሁለቱ አንድ ላይ verb ናቸው ሁለቱም ግሶች ናቸው okay are they teachers እነሱ መምህራን ናቸው subject they ነው እዚህ ጋር verb are ነው ኦብጀክቱ ደግሞ teachers ነው ይሄ ኦብጀክትም አለው are they teachers የሚለው subject verb ኦብጀክቱ ሲወጣ subjecቱ they ነው verb are ነው ኦብጀክቱ ደግሞ teachers ነው ማለት ነው are they teachers they are teachers ይሆናል they subject ነው verb are ነው ኦብጀክቱ ደግሞ teachers ነው ማለት ነው can you come with me ከኔ ጋር ትመጣለህ ይሄም ጥያቄ ነው subjecቱ you ነው verb come ነው okay prepositional phrase ደግሞ አለው with me የምትለው with preposition መስተዋደድና pp ማለት prepositional phrase ማለት ነው ወይ መስተዋደዳዊ ሐረግ ማለት ነው with me ማለት እንደዛ ናት prepositional phrase ናት with አለች preposition me ደግሞ አለን አሁን ስለዚህ prepositional phrase ነው ማለት ነው with me የሚለው ስለዚህ ያረፍተ ነገር ኦብጀክት የለውም ማለት ነው subject እና verb ግን አለው በprepositional phrase ወይም ደግሞ በመስተዋደዳዊ ሐረግ ነው ማለት ነው ሙሉ የተደረገው ኦብጀክቱ ቦታ ገብቶ ማለት ነው did you go to China ቻይና ሄደሃል ለማለት ነው subjecቱ you ነው verb go ነው prepositional phrase ደግሞ ወይም ደግሞ መስተዋደዳዊ ሐረጉ to China to preposition እና China noun ነው አንድ ላይ prepositional phrase ወይ መስተዋደዳዊ ሐረግ ይሆናሉ prepositional phrase ይሆናል ማለት ስለዚህ እዚህም ጋር ኦብጀክት የለውም ያረፍተ ነገር ግን በprepositional phrase ነው ማለት ነው ሙሉ የሆነው እንደገና እዚህ ጋር have you seen my mother እናቴን አይተሃል ለማለት ነው have you seen my mother ማለት እናቴን አይተሃል ለማለት ነው subjecቱ you ነው verb seen ነው ኦብጀክት አለው my mother ማለት ነው ኦኬ ስለዚህ ይሄ ሶስቱም አለው have you seen my mother እናቴን አይተሃል subjecቱ you እናት verb seen ነው ኦብጀክቱ ደግሞ my mother ናት ማለት ነው ስለዚህ ይሄ ሶስቱም አለው subjectም verbም ኦብጀክትም ባለቤት ግስና ተሳቢ ያለው አረፍተ ነገር ነው ማለት ነው ኦኬ እዚህ ጋር የቤት ስራ አለኝ ወይ ደግሞ የክፍል ስራ ማለት ነው make 3 informative sentences by using the following words እነኚህን ቃላቶች ተጠቅማችሁ እስቲ ሶስት አረፍተ ነገር ኢንፎርማቲቭ መጠይቃዊ ሳይሆን መረጃ ሰጪ አረፍተ ነገሮችን ሶስት ስሩ በእነዚህ ቃላቶች ነው የምትሰሩ animals Sarah and Ethiopia በሚለው ማለት ነው ቀጥሎ ደግሞ make 3 interrogative sentences by using the verbs እነኚህን ቨርቦች በመጠቀም ደግሞ ሶስት መጠይቃዊ አረፍተ ነገር በራሳችሁ መስራት ተለማመዱ ፕሊዝ ይሄ ስትሰሩት በጣም ይቀላችኋል እና ደጋግማችሁ ስትለማመዱ በራሱ ይቀላችኋል ኦኬ ስለዚህ በእነዚህ ሶስቱ ግሶች ደግሞ የራሳችሁ መጠይቃዊ አረፍተ ነገሮች ስሩባቸው excellent በሌላ ትምህርት ደግሞ እስከምንገናኝ መልካም ቆይታ